ይበልየ ከሆነ ምነግረኝ ገልጦ ገልጦ ይነግረኛል ያሳየኛል ልጅ የመንግስት ያ ምን ያስታውሳል ያዩት ያዲግ የገባ ግዜ እግዚአብሔር ያዲግ የገባ ግዜ እግዚአብሔር ኢትዮጵያ ተሰላለ ኢትዮጵያ ተመሰሳል አጣምጡ በልሜ ነው በልሜ እግዚአብሔር ያዲግ የገባ ግዜ አሁን እርጎ ነው ያማረኝ እኔ ጦ ፋሲካ ጦንቶ ተፈታ ጦም አልፈታውም እኔ እርጎ አላገኘውም አበበችች ያጂ ያመትባሉ በስጋው ጠበለች ሌላ ከውጭ የመጣ አንድ ነገር የለም ያች ምግብ የምታመጣለት ልጅ ተመግብ ቤት የምታመጣው ጦንቶ ስፈታ ጅቤ ቀረች እኔ እንጃ የሆነችው አረ እኔ እንጃ የሆነችው እንደና ሰው ናት የምግብ የምታመጣለች ተቀጥራ እኮ ነው ደሞዝ በሚከፍለው መንግስት ነው እሷ ተቀጥራ በደሞዝ ነው ምግብም የምታመጣልኝ አሁን የጦም ተፈተመ ታጣቀ ማረ ማለት ያተው ነው በመጀመሪያ የኢትዮ ኢንፎን ሚዲያን በጣም ከልብ ነው ማመሰግነው እግዚአብሔር ይስጥልን ጊዜና ወቅት ለይቶ ወይዘሮ ዝናሽን ያሉበትን ሁኔታ ህዝብ እንዲያቅ በማድረጉ የተለየ ድጋፍ እንዲደረግላቸው ተደርጓል አንደኛ ቤታቸው እንዲታደስ ቋሚ ሆነ የምግብ አቅርቦት እንዲቀርብላቸው አልባሳት እንዲመጡላቸው እንደው በቀላሉ ከ አንታርክቲካ ብቻ ነው የቀረው እንጂ ሌላ እንዳለ የዓለም ክፍል ላይ እሳቸውን ያየሰው ሁሉ የረዲየት እጁን ዘርግቶላቸዋልና ለዚህ ደግሞ ያንበሳውን ድርሻ የሚይዘው አሁን ይሄንን የምትከታተሉበት ሚዲያ ኢትዮ ኢንፎ ነው ከልብና መሰግናለን እናንተንም ደግሞ ይሄን አይታችሁ ዝም ብላችሁ ሳትሄዱ የተግባር ሰው በመሆናችሁ ይሄን በማድረጋችሁ እግዚአብሔር ይስጣችሁ በሌላ መልኩ ደግሞ እትዬ ዝናሽ ለሳቸው ብቻ ሳይሆን እናንተ ያደረግላችሁ ድጋፍ ለሳቸው ብቻ ሳይሆን ሌሎችም ብዙ አቅመ ደካሞች እንዲተርፉ ነው ያረጋችሁት ለሳቸው የሚጠየመጣው ድጋፍ ካቀማቸው በላይ ሲሆን ምንድነው ያደረግነው ልክ እንደሳቸውና ከሳቸው የባሰ በጣም ብዙ አቅመ ደካሞች ነበሩ ለነሱ አድርገናል እና እናንተም ይሄ በዚህ እንድትቀጥሉ ነው አቅመ ደካሞችን በደገፈን ቁጥር ህይወታችንም አንድ ሁለት እርምጃ በርካታ እንደምትራመድ እናምናለንና የዚህ የኢትዮንፎን ሚዲያ ባልደረቦች በሙሉ ከልብና መሰግናለን እናንተም ደግሞ በተግባር ሰው በመሆናችሁ ኮሜንት ከመስጠት በዘለለ ላይክ ከማድረግ በዘለለ የተግባር ሰው ሆናችሁ ከእናታችን ከወይዘሮ ዝናሽ ጎን ስለሆናችሁ እናመሰግናለን በአክናፈን ስር የበጎ አድራጎት ድርጅት ስም ማለት ነው እግዚአብሔር ይስጥልን ዊልቸር ምንም ይያየን ነው ከዛ በኋላ የመጣ ድጋፍ ነው አዎ እዚህ የምትመለከቱት ዊልቸር ከዛ በኋላ ነው አሁን በቅርቡ ሪታ የምትባል አንድ ውጭ ሀገር ያለች የጸጉር ትምህርት እንደዚህ በምታስተምር እህታችን አንድ ዊልቸር ነበርኛ ፌስቡካችን ላይ የጠየቀነው ግን እሷ ይሄንን እንትን ብላ ሰዎቿን አስተባብራ ወደ ሁለት ዊልቸር 17500 ብር ነው እዚህ ጋር የምታዩት የራሱ የሆነ መጸዳጃ ያለው እንዳልጋም ይሆናል ይሄንን ጥሩ የሆነ ዊልቸር ገስታልናለች እግዚአብሔር ይስጥልን ይሄ ሁሉ የመጣው ከዚህ ከባልሳሳት ከአምስት ወር በፊት በኢትዮ ኢንፎ በተዘጋጀላቸው ለወይዘሮ ዝናሽ የድጋፍ ጥሪ ሳቢያ ነውና ይሄንን ሁሉ ለማመስገን ነው የምንፈልገው እግዚአብሔር ይስጥልን ሁላችሁ አሁን እርጎ ነው ያማረኝ እኔ ጦ ፋሲካ ጦንቶ ተፈታ ጦም አልፈታውም እኔ እርጎ አላገኘውም አበበችች ያጂ ያመትባሉ በስጋው ጠበለች ሌላ ከውጭ የመጣ አንድ ነገር የለም ያች ምግብ የምታመጣለት ልጅ ተመግብ ቤት የምታመጣው ጦንቶ ስፈታ ጅቤ ቀረች እኔ እንጃ የሆነችው አረ እኔ እንጃ የሆነችው እንደና ሰው ናት የምግብ የምታመጣለች ተቀጥራ እኮ ነው ደሞዝ በሚከፍለው መንግስት ነው እሷ ተቀጥራ በደሞዝ ነው ምግብም የምታመጣለች አሁን የጦም ተፈተመ ታጣቀ ማረ ማለት ያተው ነው ምግብም ደህና ደህና እያመጣችልኝ ጥሩ አርጋ እያመጣችልኝ ነበር ምበላ ጦም ተፈተ የለችም እንጂ የሆነችው አሟት ነው ትመጣለች
I
አይኔ እኮ አይኔ ሙራ ነው ሙራ ሸፈነኝ ሙራ ሸፈነኝ ባውልስከልኩና እቸኝተው ሞራው ይገፈፍልውታል አለኝ በመንግስት ነው ምንም የለኝም ብዬ በመንግስት አሁን ባውልስ ሶስተኛ ፎቅ ሶስተኛ ፎቅ በደረጃ አልወጣሁም በሊስት ወጥቼ አልጋ ተኝተኛው የተኛውበት አልጋው በመንግስት መታከሚያው መድኃኒቱ በመንግስት የተኛውበት አልጋው በመንግስት መነጽር አሉት እንዴ አሁን መነጽሩ ተሰበረበት አንዱን ያው ታቅፎ ተራት ነው ተብሎ ሻሹን አውልቆ ወስደው ገንጥሎብኝ ይላል ተባከባከ ተውኛክ አሳይ ሊሰራለት እኮ ነው እንዴ የተገዳው አንተን አይልም ሊሰራለት እኮ ነው መነጽሩት ሊሰራለት እኮ ነው መነጽሩት ሌላ ተገጣም እንደዚህ ተመርምሮ አይኔ ተገጥቶ እንጣል ሌላ ከዶር በቃ ይሄ እንደዚህ ብሮ መጥፊያ ማጃጃው የለም እና መጣ ተውጪ የሶማሌ ወታደር ተውጪ ተጭኖ መጣ በሶማሌ ወታደር ደም ተፋስተሶ ሶማሌውንም የመጣ ወታደር ሶማሌውንም ኢህአዲግንም አንድነት እናፈጣለን ብሎ ኢትዮጵያ አንሸነፍም ብሎ ራያው ሻሚያን አመጣ መንግስት ራያው ሻሚያ ኢትዮጵያዊ አይደለም ኢህአዲግ የኛ ነው ኢትዮጵያዊ ነው ባይለ ስላት ኢህአዲግ የኛ ነው ኢትዮጵያዊ ነው ኢህአዲግ እዚህ መቀሌ አይደለም እንዴ ኢህአዲግ ማለት ወደ አዲስ አበባ መሽን የመጡት ወደ አዲስ አበባ ነው ያስራ መስሊፎኝ ነው ተውል ጋር የመጡኝ የናቴ እህት 6 ኪሎ አልበሳው ጋር ታየኝ ምን ነበር ያን እንትን ዘመቻው የምን ዘመቻ ነበር ኦ ያናግረኝ እኔ በመጣው በአመቱ ኮሪያ ዘመቻ ገመቱ አይደስላት ተውል ጋር መጥቼ በአመቱ ተወልጋ የተወለድኩ 10 ዓመት ሊቆየ በተወለድ በ10 ዓመቴ ነው ሰው መጣው በአመቴው ኮሪያ ዘመቻ ጦርነት ኃይለስላሴ ጎበስ ታጠቅ ጦርነት መጣ ኃይለስላሴ የኮሪያ ዘመቻ ጦርነት ተወልጋ 10 ዓመት ሊቆየ መጣ በተወለድኩ 10 ዓመት ሊ እዚህ በመጣው በአመቱ ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።